ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን ከናሁ ቴሌቪዥን የዕለተ አርብ ሐምሌ 19 ቀን 2016 ዓመተ ምህረት የቀን ዜናችን ተጀምሯል። ዜናውን እየመራው ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወራደረግነው ዜና አለፈን። ለታላቁ የህዳሴ ግድብ ግንባታ እስካሁን 20 ቢሊዮን ብር የሚጠጋ ገንዘብ መሰብሰቡ ተገለጸ። የታላቁ ህዳሴ ግድብ ግንባታ የመሰረተ ድንጋይ ከተጣለበት ጊዜ አንስቶ እስከ ሰኔ 30 ቀን 2016 ዓ.ም ድረስ 19 ቢሊዮን 942 ሚሊዮን 519 ሺህ ብር በላይ ገቢ መሰብሰቡን የግድቡ ማስተባበሪያ ፕሮጀክት ጽህፈት ቤት አስታውቋል። በተጠናቀቀው የ2016 በጀት ዓመት ብቻ 1 ቢሊዮን 712 ሚሊዮን 183 ሺህ 820 ብር በላይ መሰብሰቡን ተጠቁሟል። የፕሮጀክቱ ጽህፈት ቤት የህዝብ ግንኙነትና የሚዲያ ኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም እንደገለጹት ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ ህዳሴ ግድብ የሚያደርጉት ድጋፍ ተጠናክሮ ቀጥሏል። የግድቡ መሰረተ ድንጋይ ከተጣለበት ከመጋቢት ወር 2003 ዓ.ም ጀምሮ እስከ ሰኔ 30 ቀን 2016 ዓ.ም ድረስ 19 ቢሊዮን 942 ሚሊዮን 519421 ብር በላይ ገቢ መሰብሰቡን መግለጹን ኢትዮጵያን ፕሬስ ድርጅት አስነብቧል። ከተሰበሰበው ገንዘብ ውስጥ 18 ቢሊዮን 604 ሚሊዮን 685725 ብሮ ከሀገር ውስጥ የቦንድ ሽያጭ ስጦታ 1 ቢሊዮን 455 ሚሊዮን 953251 ብር ከዲያስፖራ ቦንድ ሽያጭ ስጦታ እንዲሁም በ1 ቢሊዮን 900 ሚሊዮን 325835 ብሩ ደግሞ ከልዩ ልዩ ገቢዎች መገኘቱን ዘገባው አክሏል። በተጠናቀቀው የ2016 በጀት ዓመት ብቻ 1 ቢሊዮን 712 ሚሊዮን 183820 ብር በላይ መሰብሰቡን የገለጹት አቶ ኃይሉ 1 ቢሊዮን 488 ሚሊዮን 849199 ብር በላይ ከሀገር ውስጥ ቦንድ ሽያጭ ስጦታ 17 ሚሊዮን 321246 ብሩ ደግሞ ከዲያስፖራ ቦንድ ሽያጭና ስጦታ 132 ሚሊዮን 373092 ብር ደግሞ በ8100 አጭር የጽሑፍ መልእክት የተሰበሰበው መሆኑን አስረድቷል። በተጨማሪም በበጀት ዓመቱ ከተሰበሰበው ገንዘብ ውስጥ 73 ሚሊዮን 278133 ብር በላይ በኢትዮጵያ ኤሌክትሪክ ኃይል የስጦታ አካውንት ገቢ የተደረገ መሆኑን ጠቁመው 362150 ብር ደግሞ በተለያዩ ገቢ የተገኘ መሆኑን አንስቷል። የአባይ ግድብ በኢትዮጵያውያን የተባበረ ክንድ እየተገነባ መሆኑን ያስታወሱት ዳይሬክተሩ ኢትዮጵያውያን የግድቡን ግንባታ እስኪጠናቀቅ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል። በከፋ ዞን በመሬት መንሸራተት አደጋ የአንድ ቤተሰብ አባላት የሆኑ የሶስት ሰዎች ህይወት ማለፉ ተገለጸ። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል በከፋ ዞን ዴቻ ወረዳ ሚዲዮ ጎንበራ ቀበሌ ሐምሌ 17 ቀን 2016 ዓ.ም ከሌሊቱ 8 ሰዓት ከፍተኛ ዝናብ መጣሉ ተገልጿል። ይህንን ከፍተኛ ዝናብ ተከትሎ የመሬት መንሸራተት አደጋ መከሰቱን ከአካባቢው የወጡ መረጃዎች ይጠቁማሉ። በመሬት መንሸራተት አደጋ እናትና አባት እንዲሁም የ8 ዓመት ታዳጊ ልጅ በአጠቃላይ 3 የአንድ ቤተሰብ አባላት ህይወታቸው ሲያልፍ በአንድ ሰው ላይ ደግሞ የአካል ጉዳት መድረሱን የክልሉ የህዝብ ግንኙነትና ኮሚኒኬሽን ቢሮ መረጃ ያስረዳል። በአደጋው ምክንያት ከሞቱ የአንድ ቤተሰብ አባላት በተጨማሪም 24 ነዋሪዎች ከቤት ንብረታቸው ተፈናቅሏል። በቀጣይ ተጨማሪ አደጋ እንዳይደርስ ተራራማ አካባቢ የሚገኙ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉም ጥሪ ቀርቧል። በክልሉ ከሶስት ዓመት በፊት በዳውሮ በኮንታና በከፋ ዞኖች የመሬት መንሸራተት አደጋዎች እንዳጋጠመ የቢሮ መረጃ ያስረዳል። በተመሳሳይ ባሳለፍነው ሰኞ ዕለት በደቡብ ኢትዮጵያ ክልል በጎፋ ዞን በገዜህ ጎፋ ወረዳ በኬንቾ ሻቻ ገዝዲ ቀበሌ በመሬት መንሸራተት አደጋ ከ265 በላይ ሰዎች ህይወታቸው ማለፉን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። በዚሁ አደጋ የሚሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችልም ቅድመ ግምት ተሰጥቶታል። በዚህ ጉዳይ ዙሪያ የአካባቢውን ነዋሪዎች እንዲሁም ጉዳዩ የሚመለከታቸው ባለድርሻ አካላትን አናግረን ተጨማሪ የዜና ጥንቅር የምናቀርብ ይሆናል። ዜናዎቻችን ቀጥለዋል። ለዘጠኝ ዓመታት በስራ ላይ የቆዩት የቤኒሻንጉል ጉሙዝ ክልል ምክር ቤት አባላት በሳምንቱ መጨረሻ ሊሰናበቱ መሆኑ ተሰማ። ከዘጠኝ ዓመት በፊት በተካሄደው ሀገራዊ ምርጫ ተመርጠው እስካሁን በስራ ላይ የቆዩት የቤኒሻንጉል ጉሙዝ ክልል ምክር ቤት አባላት በመጪው እሁድ ሐምሌ 21 ቀን 2016 ዓ.ም እንደሚሰናበቱ የምክር ቤቱ አፈ ጉባኤ ዶክተር ተመስገን ዲሳሳ መናገራቸውን የኢትዮጵያን ኢንሳይደር አስነብቧል። የአዲሱ ምክር ቤት መስራች ጉባኤ የሚያካሂዱበት ቀን ባልተሟሉ ጉዳዮች ምክንያት ገና አለመወሰኑን ዘገባው አክሏል።
የቤኒሻንጉል ጉሙዝ ክልል ምክር ቤት ያሉት አጠቃላይ መቀመጫዎች ብዛት 99 ነው። ሆኖም በሰኔ 2013 ዓ.ም በተደረገው 6ኛው ሀገር አቀፍ ምርጫ በጸጥታ ችግር ምክንያት ድምጽ የተሰጠባቸው በ28 መቀመጫዎች ላይ ብቻ ነበር። እነዚህ መቀመጫዎች ሙሉ ለሙሉ ያሸነፈው ገዢው ብልጽግና ፓርቲ መሆኑ ይታወቃል። በቀሪው የምክር ቤት መቀመጫዎች ላይ ምርጫ ለማካሄድ በክልሉ የነበረውን የጸጥታ ችግር ባለመቅረፍ ሂደቱ የተከናወነው ከ3 ዓመት መዘግየት በኋላ ነው። በዚሁ መሰረት በክልሉ ባለፈው ሰኔ ወር አጋማሽ በተካሄደ ቀሪና ድጋሚ ምርጫ ለ71 ክልል ምክር ቤት መቀመጫዎች ድምጽ ተሰጥቷል። ከነዚህ መቀመጫዎች ውስጥ በ60ዎቹ ተወካዮች ያስመረጠው ብልጽግና ፓርቲ ነው። የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ህገወደን 8 መቀመጫዎች በዚህ ምርጫ ያገኘ ሲሆን፣ ሌላኛው ተቃዋሚ የቦሬ ዲሞክራሲያዊ ፓርቲ ቦዴፓ በበኩሉ 3 መቀመጫዎችን ማሸነፍ ችሏል። በዚህ የምርጫ ውጤት ምክንያት ላለፉት 9 ዓመታት በምክር ቤት አባልነት የቆዩ ተመራጮች እንደሚሰናበቱም ተገልጿል። አዲሱ ምክር ቤት የመጀመሪያ ጉባኤ ከማካሄድና የክልሉን አዲስ መንግስት ከመመስረት በፊት ግን ነባሩ ምክር ቤት ከቅዳሜ ሐምሌ 20 ቀን 2016 ዓ.ም ጀምሮ መደበኛ ጉባኤው ይካሄዳል ተብሏል። የነባሩ ምክር ቤት አባላት የመጨረሻ ጉባኤያቸውን ከማካሄዳቸው በፊት በዛሬው ዕለት ለውይይት እንደሚሰበሰቡም የቤኒሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ ዶክተር ተመስገን መግለጻቸውን ዘገባው አክሏል። ይህ ስብሰባ በመደበኛ ጉባኤ የሚቀርቡ ሪፖርቶች ላይ ውይይት የሚያደርግበት፣ የክልሉ መንግስት የስራ አፈጻጸም ሪፖርት የሚገመገምበትና በክልሉ ርዕሰ መስተዳደር ሊመለሱ የሚገቡ ጥያቄዎች ዝርዝር የሚወጣበት እንደሆነ አፈ ጉባኤው አክሏል። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ የሚደርሰው የቀን ዜናችን ቀጥሏል። አሁን ደግሞ ከባህር ማዶ ያዝነው ዜና አለፍን። ሊቢያ ከ700 በላይ ስደተኞችን ከሀገሯ ማባረሯ ተገለጸ። የሊቢያ ህገወጥ ፍልሰት ቁጥጥር ዲፓርትመንት ሐሙስ ዕለት ከ700 በላይ ህገወጥ ስደተኞችን ወደ ሀገራቸው ኒጀርና ግብጽ እንዲመለሱ ከሀገሯ ማባረሯን የሀገሪቱ ባለስልጣን ተናግሯል። የስደተኞች መምሪያ የደህንነት ጉዳዮች ኦፊሰር መሐመድ ብሬዳ የስደተኞቹ ቁጥር ከ700 እስከ 750 ነው በማለት ከሊቢያ ስደተኞችን የማባረር ተግባር ተጠናክሮ ይቀጥላል ብሏል። እንደ አውሮፓውያን አቆጣጠር በ2011 ሟቹ መሪ መሐመድ ጋዳፊ ከወደቁ ወዲህ በሊቢያ የተፈጠረው የጸጥታ ችግርና ትርምስ ለስደተኞች ደህንነት አደጋ የፈጠረ ሲሆን ብዙ ስደተኞች በዋናነት ከአፍሪካ ወደ አውሮፓ የባህር ዳርቻ ለመድረስ የሜዲትራኒያን ባህር ለማቋረጥ እንዲሞክሩ አድርጓቸዋል። የሊቢያ የሀገር ውስጥ ጉዳይ ሚኒስትር ኢማድ አልታራቢልሲ በሐምሌ ወር መጀመሪያ ላይ እንደተናገሩት በአሁኑ ወቅት በሊቢያ የሚገኙ የውጭ ዜጎች ቁጥር ወደ 2.5 ሚሊዮን የሚጠጋ ሲሆን አብዛኛዎቹ የሊቢያ ድንበር አቋርጠው የገቡት ቪዛ ሳይኖራቸው ነው ብለው ነበር። ከሀገሪቱ እንዲወጡ የተባረሩት ፍልሰተኞች በትላንትና ዕለት በሊቢያ ትሪፖሊ ከሚገኘው የሊቢያ ህገወጥ የስደተኞች ቁጥጥር ዲፓርትመንት ቢሮ አካባቢ ተሰልፈው መታየታቸውን ዥኗ የዜና ወኪል ዘግቧል። በመጨረሻም ኔቶ በዩክሬን ሰላም እንዳይሰፍን ለራሱ ጥቅም እየሰራ ነው ስትል ቻይና ወነጀለች። በአሜሪካ የበላይነት የሚመራው ኔቶ በዓለም ላይ ትርምስ እየፈጠረ ነው ሲሉ የቻይና መከላከያ ሚኒስትር ቃል አቀባይ ዢንግ ዣውንጋንግ ክስ አቅርበዋል። በዚህ ወር መጀመሪያ ላይ በዋሽንግተን በተካሄደው የኔቶ ጉባኤ ቤጂንግ ሩሲያ በዩክሬን ላይ እያካሄደች ባለው የማጥቃት ዘመቻ ድጋፍ ታደርጋለች በሚል ክስ መቅረቡ የሚታወስ ነው። ይህን ክስ ውድቅ አድርገው ቃል አቀባዩ በሰጡት መግለጫ ኔቶ በውሸትና በአድሎ የተሞላ ቡድን ነው ሲሉ ተችተውታል። ጥምርት ጦሩ አጋሮቹ እሳቱን በማቀጣጠልና ከጦርነቱ ትርፍ ማግኘታቸውን ቀጥለዋል ያሉት ዥንግ ኔቶ ጥፋቱን ወደ ቻይና ከማስተላለፍ ይልቅ በራሱ ላይ ማሰላሰል አለበት ሲሉ ዥንግ ተናግሯል። በመቀጠል የምዕራቡ ዓለም ቡድን በዓለም ላይ ግጭቶች እንዲፈጠሩ አድርጓል ሲሉም አክለዋል። ኔቶ በዩክሬን እስከ አፍጋኒስታን፣ ከኢራቅ እስከ ሊቢያ በእነዚህ ክልሎችና ህዝቦቻቸው ላይ ጦርነትና አደጋ አምጥተዋል ሲሉ የቻይናው ቃል አቀባይ ዥንግ ወቅሰዋል። ቤጂንግ በሞስኮና በኪዮቭ መካከል የሰላም ንግግሮችን እውን እንዲሆን ሁለንተናዊ ድጋፏን እንደምታደርግ ቃል አቀባዩ አቋማቸውን ተናግሯል። በፈረንጆቹ 2022 በሩሲያና በዩክሬን መካከል ጦርነት ከተቀሰቀሰ አንስቶ ቤጂንግ ሞስኮ በአሜሪካና በምዕራባውያን የተጣለባት ማዕቀብ እንድታልፍና የሩሲያ የመከላከያ ኢንዱስትሪ እየረዳች ነው የሚለውን ወንጀላ በተደጋጋሚ ውድቅ አድርጋለች። ሁለቱ ሀገራት የተኩስ አቁም ስምምነት እንዲያደርጉ አሜሪካና የምዕራቡ ዓለም ሀገራት ጥረት ሲያደርጉ ባይታዩም እንደ ቻይናና ሃንጋሪ ያሉ ሀገራት ደግሞ ሁለቱ ሀገራት ችግራቸውን በዲፕሎማሲያዊ መንገድ እንዲፈቱ ጥረት እያደረጉ ይገኛሉ። የሩሲያው ፕሬዝዳንት ቭላድሚር ፑቲን ዩክሬን ገለልተኛ ሀገር መሆን አለባትና የትኛውም የሰላም ድርድር እንዲሳካ የኔቶ አባል ለመሆን እቅዷን መተው አለባት ሲሉ አሳስቧል።
ዩክሬን ከምዕራባውያን የሚላኩላት የጦር መሳሪያዎች ትርፍ እንደሚያስገኙ ፑቲን አስጠንቅቋል ሲል የዘገበው አርቲኒውስ ነው። የተከበራችሁ ውድ ተመልካቾቻችን ከናሁ ቴሌቪዥን የዕለተ አርብ ሐምሌ 19 ቀን 2016 ዓመተ ምህረት የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።